تمرت منستير كا 18 مليون بر بلاي به هنا وجهي به سامين غوندر زون دابات ورا داياس گنباو يا ابادانيي اندنيا درجا تمرت بيت لممار ماستمار سرا كفت مدرگون يزونو تمرت ممريا گلهص ممرياو به زونو يمي گنبو تمرت بيتوچن گبات لممالات اگارا كالات ربرب انديادرگو طيقوال ادنو ماركوس تمرت منستير بامارا كليل كمياس گنباچو 45 بتورنات يودمو تمرت بيتوچ مكاكل به سامين غوندر زون دابات وردا يمي گنيو ابادانيي اندنيا درجا تمرت بيت يتكسال بكاتي تور 2015 عام تمرت يتجمرو يتمرت بيتو گنباتا بمابرسبونا بميمركتاچو اكلات تببر بتيازل لگيزي تتناقو ممرقون ينزا تقوراچو اماكاري مانديس اوقو ابن تناغرو اراتي بماريا بلوكوچ آلو 2 شنت بيتوچ آلو سيفتيك تانكو 2 آلو اتقالاي بجيتو 18 مليون 507826 ስብር ጠቅላላ በጀቱ ነው ይሄን በጀት ተጠቅሞ ተቋራጩንም በእጅጉልና መሰግነው ይገባል በታቀደለት ጊዜ ስኬጁል መሰረት ሰርቶ በማጠናቀቁ በረከክቡ የተገኙት የሰሜን ጎንደር ዞን ትምህርት መምሪያ ኃላፊ አቶ ክቡር አሰፋ ትምህርት ሚኒስተር ለተማሪዎች ምቹ የሆነና ደረጃውን የጠበቀ ትምህርት ቤት በማስገንባቱ ምስጋና አቀርበዋል እንደ ክልል በጦርነት ይወደሙ 45 ትምህርት ቤቶችን በአማራ ክልል ተገንብቷል ከነዛው ሰሜን ጎንደር ዞን 5 ትምህርት ቤቶች ድል ተቀብለናል እድሉን سنቀበል መጀመሪያ ላይ ጣላት ያረፈበትና ብዙ ጊዜ ቆየበት ይሄ ነው የጽና ተመጋጋቢ ቀበሌ ነው ይሄን ትምርት ቤት እንግዲህ ለፌደራል መንግስት ለክልሉ መርጣ ሰጠን ማለት ነው በሰባት ወር ውስጥ የተገነባ ትምርት ቤት ተቋም ነው ማለት ነው 10 የመማሪያ ክላሶች አሉት ይሄ ትምርት ቤት ቶታሊ አንዳንድ መጥፎ ነገር ጥሩ ነገር ይዞ ይመጣልና ደረጃውን በጠበቀ ሁኔታ ነው የተገነባው ደረጃውን ተበቋል ስንል ደግሞ ለተማሪዎች በቂ ስፔስ ያለው ላይት ያለው የተማሪዎች መጸዳጃ ያለው በርከት ያሉ ተማሪዎችን ሊያስተናግድ የሚችል ደረጃውን የጠበቀ ተቋም የተገነባልና ከዚህ ጋር ተያይዞ የክልሉንም የፌደራል መንግስትንም ሳናመሰግናለን የትምህርት ቤቱ ተማሪዎች በበኩላቸው ከዚህ ቀደም የነበረ መማሪያ ክፍል ለመማር ማስተማሩ ምቹ ያልነበረ መሆኑን ጠቅሰው ደረጃውን የጠበቀ ትምህርት ቤት መገንባቱ ትምህርታችንን በአግባቡ እንድንከታተል መነሳሳትን የሚፈጥር ነው ብለዋል ድሮ ትምህርት ቤት ያው የጭቃ እንደሆነ ወንበሩን ላስንክልክል ያለ ነበር ጭቃ መቀመጫው ለራሱ ድንጋይ ስለነበር ነው ያውኑ ግን ደስተኛ ነን ክላሱ ብቻ በማያት ብቻ እንጠግባለን ትምህርት ቤቱ ራሱ ደስተኛ የሚያደርገን 2015 ዓመተ ምህረት ጀምሮ በዳባት ወረዳ የትምህርት ቤቶችን ደረጃ ለማሻሻል በተከናወነው ተግባር ከ7000 በላይ ተማሪዎችን የሚያስተናግዱ ከ64 በላይ መማሪያ ክፍሎች መገንባታቸውን የወረዳው ትምህርት ጽፈት ቤት ኃላፊ አቶ አትርሰው ክንዴ ተናግረዋል ወደ 64 ሴክሽን የመማሪያ ሴክሽኖችን ሰርተናል ከመጋቢት እስከ ነሐሴ ባለው ጊዜ ማለት ነው ወደ 7365 ተማሪዎችን ሊያስተናግድ የሚችል ክላሶችን ገንብተናል ባልማ በህብረተሰቡ መዋጮ በግለሰቦች በባለሀብቶች እንዲሁም በአጋር አካላቶች በፕላን ኢንተርናሽናል እና በሌሎች ኤንጂኦዎች እንዲሁም በትምህርት ሚኒስቴር በተለይ ይሄ ትምህርት ቤት እዚህ ትምህርት ቤት ተምረው ትልቅ ደረጃ የደረሱ ተማሪዎች አሉ ቤተ መጻሕፍቱን ሌሎችንም የጎደሉ ግብአቶችን እንዲያሟሉ በዚህ አጋጣሚ በዳባት ወረዳ ትምህርት ጽፈት ቤት ጥሪ አቀርባለሁ በተመሳሳይ ከዚህ ቀደም በወረዳው የጭና አንደኛ ደረጃ ትምህርት ቤት በትምህርት ሚኒስቴር ተገንብቶ መመረቁ የሚታወስ ነው